ጎረቤት ልጅ አልፖስትም። የምፈልገው ከሆነ ብቻ ነው የምፖስተው። ለኢክራም ምንክም ካልሆነች እኔ ከሀዩ ጋር ላስታርቃችሁ። ቅድም ለኢክራም እንትን ብዬ ይባታለሁ፣ ዝቼ ይባታለሁ። ምን በሀያት ሚውት አርጊያ እንዴ? በሀያት ፊት አንቺ መሰረት አውቀሽ እኔ ለባሌ ብር ላኩ፣ ለባሌ ይሄ እናረኩ፣ ለባሌ ይሄ እናረኩ ትይ ነበር። እሷን ለማሳሲጀመር እኮ እኔ ስለ ባሌ እኮ ሲጀመር ታውቃለህ፣ ባሌ በትዳር አብረን የኖርንነን እንዴ ሷ በስልክ አውኩት አይደለም። አሁን ከመጀመሪያው እስከ መጨረሻው እኔ በባሌ ነው የምልከው፣ ምክንያቱም እዛው አብሮኝ ነው ያለው፣ ቤተሰቦቼ ጋር ነው ያለው፣ በሱ ነው የምልከው። አብረን ቤት አለን፣ ብዙ ነገር አለን፣ መሬት አለን። ያኔ እኔ እና እሱ የተዋሃድ ነው ያ ነገር። እንግዲህ አንቺ ለባሌ ላኩ፣ ለባሌ ላኩ፣ ለባሌ ያረኩ ለወንድምሽ እንድትልክ ልቧ ይነሳሳል። ገባሽ? አስር አንቺ ለባሌ ይናረኩ ይሄ ይናረኩ ስትያ እኔ ለባሌ እንዲያረኩ አላነሳም። የት እንደውም ይህን ወሬ ካልሽ ማለት ነው መኪና እንግዛ ብላ ያመጣችው ሀሳቡ እንኳ አሳናል። ማንኛችንም ትዝ ሳይለን ለምን እቁብ ጥለን ባይሆን የኔ ባል ነው መኪናውን የሚይዘው፣ መንጃ ፈቃድ ያውጥችለታለሁ፣ መኪናውን የሚይዘው የኔ ባል ነው። ባይሆን እንዳትቃወሙ፣ አንቺ ወንድምሽ ነው፣ ግን ሌሎቹ እንዳይቃወሙ መንጃ ፈቃድ ይሄ መኪና እንግዛ እቁብ ገብተን ብላ ሀሳቡን ያመጣችው ከመጀመሪያው ማለት ነው። ስለ መኪና ሀሳብ አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና እየተከበራችሁ ውድ ቤተሰቦቼ ሁላችሁም እያላችሁበት አላህ ይጠብቃችሁ ይጠብቀን፣ ሀገራችን አላህ ሰላም ያርግልን። እኛም እንግዲህ ስደት ብለን የወጣ ነው፣ አላህ ልባችንን ወስዶብን ከሆነ ይመልስልን። አሁንስ ፈራው ይሄ ክሎሪክስና ይህ ፍላሽ ምናምን ልብ ውልቅ አድርጎ ይወስዳል መሰለኝ። እሱ ነው ወይስ ምን እየሆነ ነው? ክሎሪክሱ አንዷ ነች እኮ የጻፈችው የአረብ ሀገር ሴትን ልቧን የወሰደው ክሎሪክስ ነው ብላለች። ሳይሆንም አይቀርም። እውነቴን ነው ምላችሁ፣ እንዲህ ሰው በጤናው ይህን ያህል ቤተሰቡን አዋርዶ ራሱን ረስቶ ወንድ ልጅ በዚህን ያህል ለማሳደድ ነው እንዴ የወጣ ነው? ያማችኋል? የምር እኔ የጤናችሁ ነገር ያሳስበኛል። እንዴት ነው የተዋወቃችሁት ብላ ስትጠይቀው ሀቢባ ማለት ነው የመለሰላት መልስ በጣም ነው የሚያሳፍረው። በጣም በጣም ማለት ነው። ምክንያቱም እኛ ሴቶች ራሳችን በምናመጣው ችግር በኋላ ላይ ሰውን እንወቅሳለን። አሁን እች እህታችን የተገናኙበት እንደ ማንኛውም ዝም ብሎ እንደ አጋጣሚ በሆነ በጓደኛዋ ምክንያት ተገናኙ ማለት ነው። ይሄ የፈረደበት ስልኩ አልሰራም ሲላት ጓደኛዋ በእሷ ስልክ አወራችሁ ማለት ነው። አያችሁ? ከዛ በኋላ እችም ጀመረችው ማውራት። ከዛ በኋላ እንግዲህ ሰውነኝና በቃ ተጀናጀን፣ የሆነ ተስፋ ሰጠችኝ ምናምን፣ የነበርኩበት ሙድ ጥሩ አይደለም ነበረ በዛን ሰዓት ተስፋ ሰጠችኝ። አያችሁ? ወንድ ልጅ የራሱ ምቾት እንጂ ወላሂ ያንቺ ምቾት አይፈልግም ማንም ቢሆን ማለት ነው። ከስንት አንዱ እንግዲህ ለእምነታቸው ሟች ለትዳራቸው ታማኝ የሆኑት አብዛኞቹ ግን ምቾት ነው የሚፈልጉት። በቃ ምቾት ፈልገው በስ በተመቻቸው መንገድ ለመሄድ ነው የሚፈልጉት። እና ለዚህ ወንዶች እናንተ በአላርም እየተነሳችሁ አላርም እያንገበገባችሁ ከዚህ በኩል ድካሙ፣ ከዚህ በኩል ጩኸቱ፣ ከዚህ በኩል ልጆቹ ስንት ነገር እያንገበገበሽ ያገኘሽውን ገንዘብ 300,000 ብር ሰጥቼዋለሁ ብላ ስትል በቃ እልም አይኑን በጨዋጥቦ ማለት እኔ አላቅም ትስተው አላቅም፣ ግን እሷ ሰጥቻለሁ አለች። እሱ ደግሞ አልሰጠችኝም፣ የሰጠችኝ 100,000 ብር ነው። እሱንም ደግሞ በቃ አልቀበልም ብላ ቃል ገብታልኛለች አለ። እንግዲህ ወደሽና ፈቅደሽ የሰጠሽውን አሁን አምጣ። ሰላማት ስትሰጪው ማን ነበረ? አረ ተው ወላሂ እህቶቼ ተው፣ እናስተውል እንዴ። ሁሌ እኛ ራሳችንን ማዋረድ አይበቃም እንዴ? ምንድን ነው እኛ ህፃን አይደለን? ሁላችንም ከሀገራችን ስንወጣ ትልቅ ነን። ከማንም ከየትም ሚዲያ እያገኘሽ እንትን እያልሽ ማለት ነው ቤተሰቦቻችሁን ታሳፍራላችሁ፣ ለራሳችሁም ትዋረዳላችሁ። አልፋችሁ ተርፋችሁ አፈር ድሜ በልታችሁ ያገኛችሁትን ገንዘብ እሱ የራሱን ህይወት ይኖርበታል። ይሄ ሰውዬ ልጅ ያለው ሚስት ያለው ነው እንግዲህ ይቺ ልጅ አፍቅራ
መኪና እስከ መግዛት ድረስ የደረሰችው ማለት ነው። ይሄን አህል እኮ ወንድ ልጅን ለማሳደድ አይደለም ይወጣ ነው ሁላችንም ማለት ነው። ለሁላችንም ቤተሰብ አለን። ቤተሰቦቻችን ብዙ ከኛ የሚፈልጉት ነገር አላቸው። እሱን እንኳን አላደረግንላቸውም። ሌሽ ለወንድ ልጅ ስትሰጪ አያምሽም፣ ለቤተሰብ ግን ስትሰጡ ያማችኋል። አያችሁ፣ ችግር ሲደርስባችሁ ግን ሄዶ ወጥቶ ወርዶ የሚጋፈጥላችሁ ቤተሰብ ነው። ለችግር ብቻ ነው እንዴ ቤተሰብ የሚፈለገው? አረ ተው፣ ወላሂ ተው፣ እህቶቼ ተው። በጤናችሁ አይመስለኝም። ምን እየሆናችሁ ነው እንዲህ? ወላሂ አትንገበገቡ። ትዳር በመንገብገብ ሁሌ ምላችኋለሁ የሚገኝ ነገር አይደለም። ራስሽን ስታረገ የማንም መጫወቻ መራገጫ ሆነች ተጠቅሞብሽ፣ ይኸው እንደዚህ ነው ጥሎሽ የሚሄደው። ገንዘብሽንም በልቶ አዋርዶሽ ነው የሚሄደው። ስለዚህ እስቲ ላስገባላችሁ ትንሽ ማለት ነው። የምር በጣም ነው የሚያሳዝነው። እጭ ተመልሽ፣ እንዴትና እንደ ወዲህ መሆን እንችላለን? ስለዚህ እኔ ተመልሽ ወደ ህይወት እንዲያጭር ምጋት አደረገም ስላት የማትፈጥረው ምክንያት የላትም። በቃ የማትፈጥረው እኔን እንትን ለማለት ማለት ነው። እሺ፣ የመጀመሪያው ጥያቄ የህዝቡ ጥያቄ አሁን እዚህ ጋር የሚሰማው 7000 ምናምን ሰው ጥያቄ፣ መጀመሪያ እናንተ ግንኙነት ስትጀምሩ አንተና ሀያት ልጅ እንዳለህ ነግረሃት ነበር ወይስ አልነገርካትም? ይሄ ነው ትልቁ ጥያቄ። ምንም ማለት መጀመሪያ ሆኖ ስንገናኝ እኔ ራሴ ልጅ አለኝ ማለት እሷ እንደውም አልነገረችኝም፣ እኔ ልጅ አለኝ። ስለዚህ እንዴ እሷ ልጅ እንዳላት አልነገረችክም ነበር? ሌሎም ልጅ ልጅ ከማል እሷ ልጅ እንዳላት አልነገረችህም ነበር? ነግራሃለች። ይኸውልሽ መጀመሪያ ላይ ስለጀመሪያ ስንተዋወቅ አልነገረችኝ። ኒካ ልናስር ስንል ነገረችኝ። ምን አልክ አንተ? ኒካ ልታስር ስትል ስትነግረህ እንደ ወንድ አልተናገርክም? ለምን ሳት ደብቃህ ኖራ ኒካው ሊታሰር ሲል? ኦኬ፣ በተዋወቃችሁ በስንት ጊዜ ነው ኒካ ያሰራችሁት? ሁለት ወር ምናምን እንደዛ አካባቢ። ሁለት ወር በኋላ ምናምን። ኦኬ፣ ሁለት ወር ሙሉ ልጅ እንዳላት መደበቋ አንተን ለምን አላናደደህም? የእውነት የምትወዳት ከሆነ ያናድዳል አይደል? ለምን ሁለት ወር ሙሉ ለምን አልነገርሽኝም? እኔ ሀ ብለን ስንተዋወቅ ልጅ እንዳለኝ ነግሬሽ፣ አንቺ ግን ሁለት ወር ሙሉ ልጅ እንዳለሽ ለምን አልነገርሽኝም? ሁለት ወር ሙሉ እንግዲህ ሌሊቱን ሙሉ ስታወሩ ነው የምታድሩት። እሷ ኮንትራት ቤት ሆና አንተ ኢትዮጵያ ሆነት፣ ሌሊቱን ሙሉ ስልክ ስታወሩ እያደራችሁ እንዴት ሳት ብሏት ስለ ልጇ አላነሳችም? ምናልባት እንግዲህ ያኔ አዲስ ፍቅር ላይ እንደሆን ያው ስለ ልጅ ያኔ ያክል እንግዲህ አንዳንድ ጊዜ የተግባባሽ ስትመጪው ትክክለኛ ወደ ህይወቴ ስትገቢ ነው እንደዚህ አይነት ነገር ግልጽ እያደረግሽ የምትመጪው ማለት እንደውም ሴት ናት ስለ ልጇ ቀድማ የምታወራው ብዬ ነው። እኛ እናቶች እኔ እናት ስለሆንኩ አውቃለሁ። በቀን ውስጥ ስለ ልጆቼ መቶ ጊዜ ሳላነሳ ኒካልና ስር ስንል ስለ ልጇን ብቻ ሳይሆን ያለውን ነገር ነገረችኝ፣ እኔም ነገርኳት። ከዛም በኋላ ክንትን ካልን በኋላ ባህሪዋ እየተቀየረ ቢመጣ ባህሪዋ እየተቀየረ ሲመጣ ይህና ሷ ጭራሽ እኔ ለማሳበር ነው ሀሳቧ እንጂ ምንም ልንግባባ አልቻልንም ማለት ነው። እሺ፣ ሌላ ምን ትልክ ነበር? ለምን መሰረት እህትክ ማለት ነው እዚህ ገስት ላይ እያወራችልኝ ነው የሚያስጠይፈኝ ነገር የአንተ ልግ በመርዝ ነው መገላት ነው የምትለኝ። እኔ አንተ ልጅ በእኔ አንተ ልጅ በመርዝ ነው የምገላት ነው የምትለኝ። በአደባባይ ቀጥታ ደውላ ማለት ነው። ለምን ልጅክ ምን አገባት በአንተና በእሷ መሀል? የአንተ ልጅ አንተ እሷን ከማወቅክ በፊት የወለድካት ልጅ በአንተና በእሷ መሀል ምን አግብቷት ነው ልጅህን በመርዝ ነው የምገላት ምትልክ? ለምን ነገር ከመና ነገር በምዝት እንትን ካለች በኋላ እኮ ይሄን ሁሉ ክፉ ነገር መናገር የጀመረችው። መጀመሪያማ እንግዲህ አፍቅራ የሚሆን ደስ የሚሆን አላውቅም ፍቅር ብላ መቀመጫ የተማሳተች ከዛ በኋላ እንደገና ነገር ስታመጣ በመሀል እንዴት ነው በመሀል እንዴት ነው ብቻ ሆኔ እኔ ምንም ተነግሻ ስለ ሙዚቃ ማለት ነው እኔ ይሄ ነው ይሄ ነው ብለው ያን ሁሉ። ስለዚህ ሀያት ለአንተ ከማል ሀያት ለአንተ የሰጠችክ መቶ ስንት ነው ያልከው? 160,000 ነው ለአንተ የሰጠችክ በአንተ ስም ወደ አካውንት ከላከች ስንት ነው? እሺ በትክክል ስንት ነው? አንዴ 40,000 አንዴ 30,000 እንግዲህ እያንዳንድሽ ለወደፊት ባሌ ይሆነኛል ለወደፊት እንዲሆኛል ይሆነኛል እያላችሁ እባካችሁ በቃ ኒካም ካሰራችሁ በገንዘብ አትነካኩ። አሁን ይኸው እንግዲህ እየሰራች እየላከች እውነታው የማንጋ እንዳለ አላህ ነው የሚያውቀው። እሱ ግን
ይሄው እሷ 300 ሺህ ሰጥቻለሁ ይያለች እሱ ደግሞ 100 ሺህ ብር እንኳን አይሆንም ያላከችልኝ ብሏል ያው እስከመጨረሻው ያመነው ወደ 120 ምናምን ሺህ ብር ነው እንግዲህ ያው ቪዲዮ ረጅም ስለሆነ ማስገባ ስላልቻልኩ ነው እና እነት እህቶቼ እባካችሁ አደራችሁን ተው ራሳችንን በራሳችን በሁለት እግራችን እናቁም አረ ተው እኛ እንኳን ባለት ዳሮች ወልደን እንኳን የመጣ ነው ስጋት ላይ ነን እናንተ ግን ቆይ ምንም አይነት ምንም የማታቁት ምንም ነገር ብቻ የጓደኛሽ ወንድም ስለሆነ ብቻ ያንዳንዲሽ ሄደሽ ጥልቅ ብለሽ ከዛ በኋላ በገንዘብ ተነካካላችሁ መለያየት ይመጣል ቀልጦ የሚቀረው ያንቺ ብር ነው እሱ መቼም ቀቅሎ አይበላሽም ወይ ቀቅለሽት በይውም መለያየት ያው በማንኛውም ሰው ያለ ነው ካልተስማማ ማንንም ሰው ይለያያል ግን ገንዘባችሁ ማንንም ሳያቅ ቤተሰቦቻችሁ ሳያቁ ምንም ነገር ከዛው ተዋወቅሽው በቃ ሁሉ ነገርሽን ወደሱ ታዙሪያለሽ ከዛ በኋላ እስከሚፈልግ ደረጃ ይለጠልጥሻል ከዛ በቃ ስትጣይ ጥሎሽ ነው የሚሄደው ማሰላም ይሸመጥጥሻል ከታየው ከተሰማው በቃ አንቺ ማበድ እድሜሽን የጨረሽበት ገንዘብ ማለት ነው ለምን እና ተው والله እህቶቼ ተው የጓደኛዬ ወንድም ነው የወንድሜ ጓደኛ ነው ጅኒ ያላችሁ ማንንም ሰው ከኢትዮጵያ ወደዚህ የሚፈልገው ሴት ማለት ነው والله 100% አንቺን ፈልጎ ሰው ገንዘብሽን ፈልጎ ነው በቃ ሴት አልጠፋም ሴት አልጠፋም ለዛው ሚስት ያለው ልጅ ያለውን ባል እንግዲህ እርስ በርሳችሁ እየተሻዋወዳችሁ እስከመቼ ለመኖር እስከመቼ አብራችሁ ለመዝለቅ እና በጣም ያሳፍራል እህቶቼ ወላሂ እኛ እንድና አንድ ገንዘብ ነው በቃ ገንዘብ ነው ፈልጋችሁ መጣችሁ ታርፋችሁ ስሩ እንስራ እኛንም እኮ አሰደባችሁን የምር እንዴ ሁሉም አንዱ ባጠፋ ሁሉም ነው የሚጨፈለቀው ግን ማንንም ምንም ቢል እኔ መስሚያ አይጥጥ ነው አድርጌ ዋልገኝ እንጂ እና እህቶች ተው ልብ ግዙ በአሁኑ ሰዓት ምን እንደሚባል ታቃላችሁ ያቺ የአረብ ሀገርዋ ደነዝናት እንጂ በቃ ብር ተላከልኝ ሲባል የአረብ ሀገርዋ ደነዝናት እንዲ የአረብ ሀገርዋ ጅልናት እንዲ እንደዛ ነው የሚባለው ብር ስትልኩ ማለት ነው እዛ ሀገር ላይ ምን እንደምትባሉ ወጣቁ እና አንቺ ጅልም አይደለሽም ምንም አይደለሽም ትዳር ፈልገሽ ነበር ግን የማይሆን ቦታ ላይ የወደቃችሁ ቤተሰቦቻችሁን ታሰቃያላችሁ ለራሳችሁም ትሰቃያላችሁ ገንዘባችሁም አይየለም ሁሉ ነገራችሁም እንደሌለ ነው እና አላህ ይጠብቀን ብቻ አላህ ልብ ይስጣችሁ ይስጣችሁ